measurement የሚለውን ስናይ area of a triangle እናገኛለን is the area of a triangle tells us how many unit square the triangle contains እሺ እንዴት ማግኘት እንችላለን በዚህ በኩል ለምሳሌ እዚህ ጋር ትሪያንግሎች አሉ እና ከሬክታንግል ማግኘት እንችላለን ያ ማለት የሬክታንግል ኤሪያ ሌንግስ ታይም ዊድስ እንደሆነ እናቃለን ሳይዶቹ ኤ እና ቢ ከሆኑ ደግሞ የሬክታንግል ኤሪያ ኤ ታይም ቢ እንደሆነ እናቃለን እና ነገር ግን ያንን ሬክታንግል ደግሞ ዲያጎናል ስናስቀባበት እንደዚህ በዲያጎናል ስንከፍለው ወደ ሁለት ሬክታንግሎች ይቀየራል ዲያጎናሉ ሬክታንግሉን እኩል ሁለት ቦታ ይከፍለዋል ስለዚህ የሬክታንግሉ ኤሪያ ኤ ታይም ቢ ከሆነ ከዚህኛው ስዕል የአንደኛው ትሪያንግል ደግሞ ግማሹ ነው የሚሆነው ምክንያቱም ሁለት ትሪያንግሎች እኩል እኩል ፓርት ነው የከፈለው ዲያጎናሉ ስለዚህ የዚህኛው ትሪያንግል የተቀለመው ትሪያንግል ኤሪያ ምን ይሆናል የሬክታንግሉ ኤሪያ ሲካፈል ለሁለት ይሆናል ኤሪያው ኤ ታይም ቢ ኦቨር 2 ይሆናል ኢን ሬክታንግል በስዕሉ ላይ እንደምታዩት ሳይዶቹ ኤቢ እና ሳይዶቹ ቢሲ ምንድናቸው የትሪያንግል ኤቢሲ ይሄ ኤቢ እና ይሄ ቢሲ ሳይዶች የዚህ የትሪያንግል ኤቢሲ ምንድናቸው ሳይዶች ናቸው ስለዚህ እነሱን ቤዝ ኤንድ ሄይት ወይም አልቲቲዩድ ማለት እንችላለን ይሄን ኤን ቤዝ ቢን አልቲቲዩድ ብለን ቆርጠን ማውጣት እንችላለን ስለዚህ ኤን እና ቢን ቤዝ እና ሄይት ካልን ምን ማለት እንችላለን እዚህ ጋር ኤ ቦታ ቤዝ መተካት ቢ ቦታ ደግሞ ሄይት መተካት ቤዝ ታይም ሄይት ኦቨር 2 ይሆናል የትሪያንግል ኤሪያ now you will see how the area of triangle shall be computed ziga indet endemisera ye triangle area ana yalen ziga selu le endemtayut triangle abc mundinno ehinyo tellego triangle al abc ehinyo triangle kama gar ekul yonal bilwal triangle area of triangle abd abd manno abd ehinyo triangle የዚህኛው ትሪያንግል ኤሪያ ሲቀነስ ኤሪያ ኦፍ ትሪያንግል CBD የዚህኛው የCBD ሲቀነስ ይሆናል የኤሪያ ኦፍ ትሪያንግል ABD ይሰጣል ያ ማለት እዚህ ጋር እንደምታዩት ABD እንዲህ ካለ ኤሪያ ኦፍ ትሪያንግል ABD ABD ይሄኛው ነው ሲቀነስ ኤሪያ ኦፍ ትሪያንግል CBD CBD እዚህ ጋር የተቆረጠው ትሪያንግል አለ መጀመሪያ እንደዚህ የዚህኛውን የኤሪያ ኦፍ የኤቢሲን ለማወቅ ነው የፈለግነው የዚህኛውን ለማወቅ መጀመሪያ ሙሉን ትሪያንግል በነጠብጣብ መንሰራና ከሙሉ እንቀንሳለን የጨመርናትን ቢዲሲን እንቀንሳለን ወይም ሲቢዲን እንቀንስ የዚህኛው የኤቢሲን ኤሪያ ይሰጠናል ስለዚህ የኤቢዲ ኤሪያ ደግሞ ማን ነው የዚህ የኤቢዲ ኤሪያው ማን ነው l time h ነው half l time h እና የcbd የዚህኛው በቀዩ የቀዩ ደግሞ ምን ይሆን half d time h ስለዚህ ከዚህ ከሁለቱ half l minus d ደግሞ ማንን ይሰጣል l ማን ነው ከ a እስከ d ያለው ርቀት ነው d ደግሞ ከ c እስከ d ያለው ሰንቀነስ ከ a እስከ c ያለውን b ቤዝም ይሰጣናል ስለዚህ እንደዚህ ማግኘት እንችላለን half b የሚለው the area of triangle whose base b and altitude h is half b ጨውንም ቤዙ ከታች b ሆኖ altitudeው ደግሞ height እንዲ ካለ የዚህ የኤሪያ ትሪያንግል የትሪያንግሉ ኤሪያው ምን ይሆናል half base time height ይሆናል ማለት ኤግዛምፕል ላይ ነው ተመሳሳይ ነገር ነው የሚያው find the area of isosceles right angle triangle with length legs 7 ሴንቲሜትር የሌጎቹ ሌንግዝ ማለት ኢሶስለስ ራይት አንግል ትሪያንግል አንድ ሃይፖቴነስ እና ሁለት ሌጎች አሉት እዚህ ጋር አንግል ቤለ 90 ዲግሪ ሰርቷል ለ90 ዲግሪው ፊት ለፊት ያለው ኦፖዚት ላይ ያለው ሃይፖቴነስ ይባላል ሌሎቹ ሌጎች ይባላሉ ያው ኢሶስለስ ራይት ትሪያንግል እንደምናቀው
ሁለቱ ሳይዶች እኩል የሆኑ ናቸው ስለዚህ ይሄኛውና ይሄኛው 7 7 ይሆናሉ half base time height ስንጠቀም ቤዙ 7 ነው ይሄኛው height 7 ነው 1 over 2 ሲባዛ 7 ጊዜ 7 ይሆናል 49 ለ2 49 over 2 ይሆናል ማለት ነው ኤሪያው እና ኤሪያው ዩኒቱ ምንድነው አሁን እዚህ ጋር ሴንቲሜትር ከተሰጠን ሳይዱ ሴንቲሜትር ስኩዌር ነው የሚሆነው በሜትር ከተሰጠን ሜትር ስኩዌር ነው የሚሆነው ስለዚህ ስዕል ላይ እንደምታዩት the outer triangle has base 8 cm outer triangle ማለት ይሄ ውጫዊ abc triangle abc እና ቤዙ ስንት ነው 8 ነው ሄይቱ 7 ነው calculate the area of the outer triangle ስለዚህ ያ outer triangle ቤዙ 8 ሄይቱ 7 ይሆነው area ምን ይሆናል half 8 times 7 ነው ይቀላሉ እና ሁለተኛ calculate the area of the inner triangle the inner ማለት እነዚህ a prime b prime c prime እዚ ትንሽዋ የትንሽዋን ትሪያንግል ኤሪያ ለማግኘት ምን እናረጋለን ያ ማለት እሱም half base time height ነው የሚሆነው ነገር ግን እዚ ጋር ቀንሷል ሳይዙ ከመጀመሪያው ሳይዙ ቀንሷል ስለዚህ base time height over 2 ቦታ ነው ወይም በሁለት ነው የቀነሰው ይሄኛው a prime b prime c prime የሆነ ትሪያንግል የዚህኛው ሳይዙ ስንት ነው half ነው የተለቁ ትሪያንግል ግማሽ ነው ስለዚህ የተለቁ ትሪያንግል ግማሽ እስከሆነ ድረስ bh over 2 እናረጋለን እና ቤዙ 8 ነበር የዚህኛው ቤዝ 8 ከነበር ይሄኛው ቤዙ 4 ይሆናል የዚህኛው 7 ከነበር ይሄኛው 7 over 2 ይሆናል ይሄቱ ስለዚህ half 4 times 7 over 2 7 cm ይሰጣል ሶስተኛ calculate the area of the shaded part area of shaded part ደግሞ ምን ይሆናል የትልቁ ትሪያንግል ሲቀነስ የትንሹ ትሪያንግል area ምን ይሆናል የተቀለመውን part area ይሰጣናል የትልቁ 28 ነበር የትንሹ 7 ከሆነ 28 ሲቀነስ 7 21 cm ስኩዌር ይሰጣናል እሺ example አያ ላይ እንደምናየው AB 12 ነው ከዚህ ከኤስ ጋር ያለው ዲስታንስ 12 ነውና if the vertex C is moved to E ይሄ vertex C ወዴት ወደ E minimize ብናደርገው ወይ move ብናደርገው by 3 cm በ3 cm ከC ወደ E ስንት ነው 3 cm what is the area of the shaded region ይሄ የተቀለመው part area-ውን አገኘነው የሚለው ስለዚህ የተቀለመው part area ምን ይሆናል የመጀመሪያው የትልቁ የABC area ሲቀነስ የትንሹ የABE area ይሆናል የABC area ስናገኝ ከAS ጋር ያለው ርዝመት 12 ነበር እና ከB እስከ C ያለው ግን አናቆ ምክንያቱም ከB እስከ C ሄይቱ ማለት ወይም ከC እስከ D ያለው ሄይቱ ከC እስከ E ያለው 3 ነው ከኤስ ጋር ያለው ስለማናቅ ኤክስ እንላለን ቫሪያብል እንሰጣለን ስለዚህ ከኤስ ጋር 12 ሲባዛ ሄይቱ ደግሞ ኤክስ ፕላስ 3 እንላለን ሲቀነስ የትሪያንግል የሁለተኛው ትሪያንግል ማለት ኤቢ ኤቢ ኢ እስከ ኢ ያለው ደግሞ እናገኛለን half ቤዙ ማን ነው አሁን ኤቢ 12 ነው እና ሄይቱ ማን ነው ከኤስ ጋር ያለው የማናቀው ኤክስ ቫሪያብል ስለዚህ ይሄንን ዘንሰራ ምን ይሰጣናል 66 ሲደመር 18 ይቀና 66 66 በ66 ይጠፋ 18 ይሆናል የተቀለመው ፓርት ኤሪያው 18 ሴንቲሜትር ስኩዌር ይሆናል 21ኛ ላይ እንደምናየው ደግሞ find the area of the shaded part የተቀለመው ፓርት ኤሪያ አግኝ ይላል እና ሬክታንግል አለ የሬክታንግሉ ቤዙ ወይም ዊድስ 60 ነው ሌንግዙ ደግሞ 20 ሴንቲሜትር ነው ስለዚህ በቀላሉ የሼድ ፓርቱ ሄይቱም 20 ነው ከዚህ እስከዚህ ያለው ሄይቱ የትሪያንግሉ ሄይት 20 ነው እና ቤዙ 60 ነው half 60 ታይም 20 ማለት እንችላለን if the lengths of the side of triangle are ab and c perimeter of triangle is perimeter ደግሞ ምንድነው የዙሪያው ድምር ነው የዙሪያው ድምር a plus b plus c ይሆናል ቀጥታ ፔሪሜትር የምንለው ትሪያንግሉ እንደዚህ አይነት ትሪያንግል ካለን የዚህ ትሪያንግል ፔሪሜትር a plus b plus c ይሆናል
ለምሳሌ እዚህ እንደምናየው አይሶስለስ ትሪያንግሉ ነው አንዱ ሳይድ 6 ሴንቲሜትር ነው አይሶስለስ ትሪያንግሉ ፔሪሜትሩ 14 ሴንቲሜትር ነው መጠኑ ዙሪያው ማለት ነው አጠቃላይ ደምሩ እና ቤዙ 6 ሴንቲሜትር ከሆነ ቤዙ 6 ሴንቲሜትር ከሆነ የአይሶስለስ ትሪያንግል ሁለቱ ሳይዶች እኩል ናቸው ስለዚህ አልታወቀው አንደኛው ሳይድ x ከሆነ ያኛውም ሳይድ x ነው የሚሆነው ምክንያቱም ሁለቱ ሳይድ እኩል ናቸው ሶስተኛው እኩል አይደለም ሶስተኛውን ነው 6 የሰጠን ስለዚህ 6 ሲደመር x ሲደመር x ስንት ይሰጠናል 14 ይሰጠናል ስለዚህ x ሲደመር x ደግሞ 2x ይሆናል 2x = 2x ሲደመር x 14 ይሆናል ከዛ የx ዋጋ 4 ይሆናል ኤ ላይ እንደምናየው የሁለቱንም ኤሪያ አገኘነው የዚህኛው ኤሪያ ምን ይሆናል half this time it ቤዙ ማን ነው 16 ይሄኛው half 16 በዛ ሄቱ ደግሞ ይሄኛው 10 በሁለታን በሁለት ስምንት ጊዜ 10 80 ይሆናል ለዚህኛው ቢ ላይ ያለው ደግሞ በተመሳሳይ half base time ቤዙ 6 ነው ሄቱ 8 ነው ቀጥታ ከላይ ስመጡ perpendicular ስለሰራ እዚህ right angle ስለሆነ half base 6 ጊዜ 8 በሁለት 3 ጊዜ 8 24 ይሆናል ሁለተኛ ጥያቄ ላይ ስዕሉ የሚያሳየው ሪፕረዘንትስ a wall of certain building የሆነን ህንፃ ግድግዳውን ነው የሚያሳየው find the area of the wall የግድግዳውን የህንፃውን ግድግዳ ምን አገኘ ነው የሚለው ኤሪያውን አገኘ ነው የሚለው ይሄ ሙሉ የህንፃው ግድግዳ ቢሆን ሁለት ፓርት አለው እንዲህ ኳድሪላተራል የሆነ ፓርት አለው ከዛ ደግሞ ትሪያንግል የሆነ ፓርት አለው ስለዚህ ሁለቱንም ኤሪያ መስራት መጀመሪያ የኳድሪላተራል ኤሪያ ምን ይሆናል ኤሪያ ኦፍ ኳድሪላተራል ቤዝ ታይም ሄት ቤዙ 5 ነው 5 ሲባዛ ሄቱ ደግሞ 3.7 3.7 ሲባዛ 5 ሴንቲሜትር 35 18.5 ይሆናል አሁን ደግሞ የትሪያንግሉን ስናገኝ የትሪያንግሉ ሄት 1 ነው ቤዙ ስንት ነው ከዚህኛው ጋር እኩል ይሆናል 5 ነው ይሆናል ስለዚህ ኤሪያ half b equal half ቤዙ 5 ሄቱ ደግሞ 1 ስለዚህ 5 ጊዜ 1 5 ሲካፈል 2 5 over 2 ይሆናል ኤሪያው 2.5 ይሆናል ስለዚህ የዚህ አጠቃላይ የህንፃው ኤሪያ ስንት ይሆናል ይሄኛው ኤሪያ ሲደመር ይሄኛው 18.5 ሲደመር 2.5 ይወሉ ከሸከተ ሶስተኛ what is the area of triangle የዚህ ትሪያንግል ኤሪያ ምን ይሆናል ያው የትሪያንግል ኤሪያ half base time height ነው ይሄኛው height አንድ አለው ግን base የለው ቤዙን እንዴት እናገኛለን እዚህ ጋር ሃይፖተነስ ተሰጥቶናል ለ90 ዲግሪው ፖዚቲቭ ሃይፖተነስ ነው ፓይታጎሪያስ ቴርም እንጠቀማለን ሃይፖተነስ ስኩዌር ምንድነው የሁለቱ የሌጎች ስኩዌርችን x ብንል x ስኩዌር ሲደመር 1 ስኩዌር ነው ሁለቱ ሌጎች ከዚህ x እንደምንፈልገው x ስኩዌር ምን ይሆናል ሃይፖተነስ ራዲካል 5 ስኩዌር ሲቀነስ 1 ስኩዌር ይሆናል x ስኩዌር ኢኳል ቱ ራዲካል 5 ስኩዌር ሲሆን ስኩዌሩ ከራዲካል ጋር ይጣፋል 5 ሲቀነስ 1 ስኩዌር 1 ነው x ስኩዌር ኢኳል ቱ 4 ከዚህ x ስም ይሆናል ራዲካሉ ሲገቡ ስኩዌሩ በራዲካል ሲጠፋ 2 ይሆናል ስለዚህ ቤዙ 2 ከሆነ ኤሪያ ኢኳል ቱ half base time height ነው half 2 time height 1 2 በ2 ይጠፋል ኤሪያ ስንት ይሆናል 1 1 ምን ሴንቲሜትር ስኩዌር አራተኛ ላይ የተቀለመው ፓርት ምን አገኘ ነው የሚለው ኤሪያውን አገኘ ነው እሺ የተቀለመውን ፓርት ሬክታንግል ለማግኘት ምን እናደርጋለን የተቀለመው ይሄና ይሄ ትሪያንግል እና ይሄኛው ትሪያንግል ስለዚህ የሁለቱንም ኤሪያ መስራት እንችላለን ከዚህ እስከዚህ ያለው ስንት ነው ከዚህ እስከዚህ ያለው ጋር እኩል ነው ሬክታንግል ከሆነ ይሄ ሳይድ እና ይሄ ሳይድ እኩል ከዚህ እስከዚህ ያለው 6 ሲደመር 6 12 ነው ስለዚህ ከዚህም እስከዚህም ያለው 12 ሄቱ ደግሞ ስንት ነው 6 ነው 6 ስለዚህ
የዚህ ትሪያንግል ይሄ 1 በነለይቶብን የዚህ የትሪያንግል 1 ኤሪያ ስንት ይሆናል? ሃፍ ቤዝ ታይም ሄት ይሆናል። ቤዙ 12 ሄቱ 6 ሃፍ 12 ጊዜ 6 በሁለታን በሁለት 6 ጊዜ 6 ኤሪያ 1 36 ይሆናል። ኤሪያ 2 በተመሳሳይ ሃፍ ቤዝ ታይም ሄት ነው። ቤዙ ስንት ነው? 6 ነው። ሄቱ ደግሞ ሄቱም 6 ነው። ሃፍ 6 ጊዜ 6 በሁለት 1 በሁለት 3 ጊዜ 6 ኤሪያ 2 18 ይሆናል። የተቀለመው ይሄና ይሄ ነው አይደል? አጠቃላዩ ደምሩ ስንት ይሆናል? 36 ይደመር 18 ስንደምረው 6 እና 8 14 1 እና 3 4 54 ይሆናል። ኤሪያ አጠቃላይ የሼድዱ አምስተኛ ላይ ፔሪሜትሩን እና ኤሪያውን አግኝተናል ማለት ነው። እሺ ኤሪያው ምን ይሆናል? ሃፍ ቤዝ ታይም ሄት ቤዙ ማን ነው? 7 ሃፍ 7 ሲባዛ ሄቱ 3 3 7 ጊዜ 3 21 ኦቨር 2 ይሆናል። ኤሪያ 21 ኦቨር 2 ሴንቲሜትር ስኩዌር ይሆናል። ፔሪሜትሩ ደግሞ የዙሪያው ድምር ነው። 7 ሲደመር 4 2 ሲደመር 5 7 ሲደመር 5 12 ሲደመር 4 ፔሪሜትር 16.2 ይሆናል ሴንቲሜትር። እሺ ስድስተኛ ጥያቄ ደግሞ ምን ይላል? አንድ ትሪያንግል የዲኤፍን ዲኢኤፍ የዚችን ይሆን ምን አገኝ ይላል? ኤሪያ አገኝ ይላል። የዚችን ይሆን ትሪያንግል እሷን ለማግኘት መጀመሪያ የትልቁን እናገኛለን። የትልቁ ወይም የዲኢኤፍ የዲኢኤን ወይም የኢዲኤን ኤሪያ ስንት ይሆናል? ሃፍ ቤዝ ታይም ሄት ከዚህ ቤዙ 5 ፕላስ ኤክስ ነው፣ ሄቱ ደግሞ 7 ነው። ኤሪያ ኢኳል ቱ ሃፍ ቤዙ 5 ሲደመር ኤክስ 5 ሲደመር ኤክስ ሲባዛ ሄቱ 7 እና የዚህኛው ኤሪያ የሚሆነው የዚህ የተልቁ ሲቀነስ እችኛዋ ከዚህ ከተልቁ ይሄን ስንቀነስ አይደል የዚህን ኤሪያ የሚሰጣን። ስለዚህ ከተልቁ ከትሪያንግል EDN ከትሪያንግል EDN የትኛውን ትሪያንግል ስንቀነስ? ትሪያንግል FDN ስንቀነስ የዚህን ኤሪያ ይሰጣናል። ትሪያንግል EDN ማን ነው? ሃፍ 5 ፕላስ ኤክስ ሃፍ 5 ፕላስ ኤክስ ታይም 7 ሲቀነስ ትሪያንግል ኤፍዲኤን ኤሪያው ሃፍ ቤዙ ኤክስ ነው፣ ኤክስ ታይም ሄቱ 7 ነው። 7 5 ኦቨር 2 ሲደመር ሃፍ ኤክስ ሲባዛ በ7 ሲቀነስ ኤክስ ኦቨር 2 ሲባዛ በ7 7 ጊዜ 5 ኦቨር 2 35 ኦቨር 2 ሲደመር 7x ኦቨር 2 ሲቀነስ ይሄ 7x ኦቨር 2 ይሄ ወዚ ጠፋ። ስንት መጣ? 35 ኦቨር 2 መጣ። ኤሪያው ሴንቲሜትር ስኩዌር። እሺ ይሄን ይመስላል። ቀጥለን የምናየው ፔሪሜትር ኤንድ ኤሪያ ኦፍ ትራፒዚየም። የትራፒዚየም ፔሪሜትር እና ኤሪያ ምን ይመስላል? ኮንሲደር ዘ ትራፒዚየም ABCD ትራፒዚየም ስዕሉ ላይ የምታዩት ትራፒዚየም እንደዚህ ካለ ናው ዲቫይድ ዘ ትራፒዚየም ኢንቱ ቱ ትሪያንግልስ። ትራፒዚየሙን ወደ ሁለት ትሪያንግሎች ከፈሉት። ይሄ አሁን ABCD በሰማያዊ የተቀለመው ትራፒዚየም። ትራፒዚየሙን ምን አርጉት? ወደ ሁለት ቦታ ከፈሉት። ወደ ማንና ወደ ማን? ወደ ሁለት ትሪያንግል፣ ወደ ABC እና እዚህ ጋር ዲያጎናል ዝናል። ከዛ ወደ ACD ሁለት ትሪያንግል ሆነ። ACD እና ABC እንደምታዩት ከዛ ዚስ ትሪያንግልስ ሃቭ ዘ ሴም አልቲቲዩድ ኤች። ሁለቱም ተመሳሳይ አልቲቲዩድ ኤች አላቸው። ይሄኛው አልቲቲዩድ እነዚህ ትሪያንግሎች በት ዲፍረንት ቤዝስ ቢ1 እና ቢ2